ሼሁጋ መስጊድን ያሳየ ታቦቱን አንግሶ አጥቴን ይጣራ ሬሞንድ ሚሽኑ ሀጂ መስጊድ ጎን የገዳዩ ስጋ ሀጂ ቦኒ ሰቅሎ ታደሰ ነሲቡ የማርጠጁን ጥሎ ካረር አዲስ አበባ ከአዲስ ድሬ ተጓዥ ሮኬት ሆቴል ምሳ በፍቅር ተጋባዥ የቆልቢ ገብርኤል ሲመለስ አንጋሹ ከፈረስ መጋላ እኛ ቤት ረፉ እኛ ጋኑ እናምሹ እንዲህ ነው የኖር ነው እንዲህ ነው ያደግ ነው ይህ የኔ ህይወት ነው ይህ የእኛ ልጅነት ቅለም ያልገባበት ያልተከላለሰ ፖለቲካ ያልነካው ያልተበራረዘ ሳራ አብዱን አግብታ ኃይሌ መሲህ ወልዶ ጌቱ ከከድጃ አራት ልጆች ወልዶ ብሔር ሳይቆጠር እምነት ሳይጠራ በእውነት ተላምዶ በፍቅር ተጋምዶ እንዲህ ነው የኖረ እንዲህ ነው ያደግ ነው ከኛ ካደሬ እናት ከሟጃ ገብይቶ የጽንጌ ኦሞን ቤት ቁንዲፍቱ ጠጥቶ ከዙርጋ መደብር ብትን ጨርቅ ገዝቶ ለብሶ የዘነጠ ጋሻ አባይነት ሰፍቶ ሸጎዬ ለማየት ሽልንጋ ጠራቅሞ ያልደረሰው ተራ የአገሬ ልጅ ሉት በመንማል አዋተ ዘፈኖች የኮራ ጋሻ ሰንጋ ሄዶ ወይ ጋሽ ደበበ ቤት ከኩያው ተቃቅፎ የተነሳ ፎቶ ይገለጥ አልበሙ እውነቱን ይናገር ማን ከማን ደኖረ በፍቅር ተስማምቶ አሁንም እኛው ነን አሁንም እኛው ነን ወይም ልጆቻችን አፈሩ አየሩ የኛው የሁላችን በዳይም ተበዳይ በታሪክ ይኖራል ነበር ይኸው አለ ስርዓት መጣል ስርዓት ይሄዳል አሻራ እየጣለ የዛ ጊዜ ህብር የዛ ጊዜ ፍቅር የወለደን እኛ ምን ልናሻግር ነው እንደ ባላደራ የዘመን ተረኛ በጎና ክፉ አይቶ እንዳለፈ ሰው እንደ ተሻገረ ያደግንበት መንደር እንደምን አደረ ቀያችን ምን ሆኗል ሰፈሩ ምን አጣ ህዝቤ እንዴት ከረመ ምን በላ ምን ጠጣ የኔ የሚያስብለኝ ከቦታ ለይቶ ጎጤን ያስታወሰኝ የራስ ወዳድነት ከስስት መንጭቶ ሽንቁሩን ልደፍን ልሞላ ሆዶን ካልሆነ ለምን ነው ድምፅ ልሁን ብሎ ያለውን ጣጥሎ የሌለውን መንቀስ ቀዳዳ እያሰፉ ገደል ሰርቶ ማልቀስ የደቆሰው አንሶት የኑሮ ሸክሙ ፍቅሩን ወስጄበት ህብረቱን ነጥቄው ከጠፋ ሰላሙ ምን ሊሆን ነው ግቤ ምን ቢሆን እውነቱ የምጠይቅለት ጎደለኝ የሚለኝ እንዲኖር አደለ እንዲሻል ህይወቱ በምን አተርፋለሁ ከቀደመኝ ሞቱ